ሰላም ጤና ይስጥልኝ እንደምን አላችሁ ሰላማችሁ ይብዛ በዛሬው ቪዲዮ ያለ ወተት ያለ ቅቤና ያለ እንቁላል በእናንተው ትእዛዝ በእርሾ ተበልቶ ማይጠገብ ምርጥ ኬክ ጋር ቀርብ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ ለኬኩ ሁለት ብርቱካኖችን ጨምቅ አዘጋጃለሁ ከብርቱኳኑ ጭማቂ ለኬኩ 300 ሚሊ ሊትር እጠቀማለሁ እንቁላል ስለማላደርግ ነው የብርቱኳን ጭማቂ የተጠቀምኩት እንጂ በብርቱኳኑ ጭማቂ ፋንታ በውሃም ተክተን መስራትም ይቻላል የብርቱካን ጭማቂውን በማይክሮዌቭ 30 ሰከንድ ሰጥቼ ትንሽ ለብ ብሏል የማቀላቅልበት ጉርጓዳ ሳህን ውስጥ አደርገዋለሁ ግማሽ ኩባያ ስኳር አስገባለሁ ሩብ ኩባያ ዘይት አንድ የሻይ ማንኪያ ቫኒላ ቫኒላውን ባታስገቡበትም ችግር የለው በብርትኳኑ ጣም ብቻ መስራት የሚቻላል ግን ውሃ የምትጠቀሙ ከሆነ ግን ቫኔላውን የግድ ማድረግ አለባችሁ የኬኩ ጣም እንዲመጣ ማለት ነው በእንቁላል መምቻ እያዋሃድኩ ስኳሩን አሟሟዋለሁ አንድ ሻ ማንኪያርሹ ከላይ ነስነሳ አድርጌ ትንሽ ኩፍ ስኪል ሸፍኝ አስቀምጠዋለሁ እርሾ ከአስር ደቂቃ በኋላ ይሄን ይመስላል ቆንጆ ነው ነው ኩፍ ያለው ሁለት ኩባያ ዱቄት ነፍቻ አስገባለሁ የዳቦ ዱቄት ነው በማንኛውም የፉርኖ ዱቄት መጋገር ትችላላችሁ ሩብ ሻይ ማንኪያ አድርጌ በስፓች ላይ አቦካው አለው የኬኩሊጥ በዚህ መልኩ እያዋህድ ኳኩቸዋለሁ ኩፍ ስኪል ሸፍኝ ያስቀምጠዋለሁ የኬኩሊጥ ከአንድ ሰዓት በኋላ ይሄን ይመስላል ቆንጆ ሆኖ ነው ኩፍ ያለው የማበስልበትን እቃ በዚህ መልኩ አዘጋጅቸዋለሁ የኬኩሊጥ የማበስልበት እቃ ውስጥ አደርግና በሞቃው ኦቨን 350 ፋራናይት አድርጌ ለ40 ደቂቃ በስለዋለሁ ኬኩ ከ40 ደቂቃ በኋላ ሄን ይመስላል ቆንጆ ሆኖ በስሏል ትንሽ አቀዝቀዤ ቆርሰዋለሁ በጣም ቆንጆ ልስልስ ያለ ኬክ ነው የሆነው ሲቆረስም ልዩ ነው ልስልስ ፍርፍር ያለ ኬክ ነው የሆነው ሽታው ራሱ ልዩ ነው የሆነው ውስጡ ግን በደንብ አልቀዘቀዘ በጾም ወቅት እንዳማራጭ ሰርታችሁ ሞክሩት ልዩ ነው ትወዱታላችሁ አብራችሁኝ ስለነበራችሁ ከልቡ አመሰግናችኋለሁ በሌላ ቪዲዮ እስክንገናኝ ሰላም ሆኖ። ቻው የቡና ኬኩን አሰራር ሊንኩን የዲስክሪፕሽን ባክሱ ላይ ያስቀምጠላችኋለሁ እንዲሁም የኮመንት መስጫው ላይም ታገኙታላችሁ ከላይም የአይዋ ምልክት ስትጫኑ እዛ ጋም ቪዲዮም ታገኙታላችሁ